ያለ ባለፈው ይገለበጣል አሉ አይደለም እንዴ? ምንድነው እንዲህ የሚያደርገው? ማይዳውልልሽ የለም እንዴን አስተራልፊልኝ ይችላል። ምንድነው ምናምን ይሉኛል። ብራዘር ነገ ሞታለሁ አታገኘኝም። እዛም ሲሄድ እንዲህ ነው መገለበጠው። ሱራፌልና ክሩቤልም ይለው እንዲህ ቆመው ነው እንዴ? ቃሉ ካላ ነው ውጭ ለምን ትሆናለህ አንተ? እንዲህ ሰልክጨነ እንዴ አንተ? በቃ በለው ከፍ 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 አንተ በለው ዝም ብለህ። ምን አመጣብን ጌዲዮን? ምንድን ነው ያመጣብህ? እስኪ የት አለ ጭብጨባችሁ? እስኪ ሳይ ለማጣቱ ገደባለ ለወጀቡ ገደባለ ለችግር ለበሽታው ለወሬውም ላወሩብ ለተናገሩብ ለችግሩ ግን ለበረከቱ ገደብ የለው ግን ገደብ ግለበረከቱ ግለበረከቱ አረንደው አረንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል ይባርከኛል። አረንደው አረንደው ምን ይሻለኛል? ለማጣቱ ለችግሩ ለማጣቱ ግን ለበረከቱ ገደብ አጣው ግን ለወሬው ለችግሩ ለበሽታው ለተናገሩብሽ ላወሩብ ለችግር እንዲህ ባለ ወይነ ወይነ አንድ እብድ ቤት የለታ ፈራ ያቆማል እያሉ እኔ እየባሰብኝ ሄደ። ለማጣቱ ለወሬያቸው ለችግሩ ለማጣቱ ለወሬያቸው ግለበረከቱ ባላስቲ ባቱይ ከም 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 ይወቴ አጣፈጠው
ኑሮዬን ዞረ። ስለዚህ ከፍ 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 ለምን ባለው ባለው ሳታቁ ከጌታ ጋር ከፍ ትላለ። ከፍ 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 ላለው ከፍ ላለው ከፍ ላለው ከፍ ላለው እጨምራለሁ ከፍ ላለው ከፍ ላለው እበዛለሁ እበዛ ከፍ ላለው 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 ከፍ አይ ከፍ ላለው ከፍ ላለው ከፍ ላለው ከፈላለሁ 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 አረንደው አረንደው ምን ዘም ያሳ በደኛል የነካ ለማጣቱ ለችግሩ ለወሪያቸው ለሚያወሩብህ ለችግሩ ለምን አጨፍርም ከኔ ጋር ክፉ ነገር አላወራ ደስ ሚል ያለ ባለፈው ይገለበጣል አሉ አይደለም ምንድነው እንዲህ የሚያረጋው ማይዳውልልኝ ሲልም እንደነን አስተላልፊልኝ ይችላል ምንድነው ምናምን ይሉኛል ብራዘር ነገ ሞታለሁ አታገኘኝም እዛም ሲሄድ እንዲህ ነው መገለበጠው ሱራፌልና ክሩቤልም ይለው እንዲቆመው ነው እንዴ ቃሉ ካላለው ውጭ ለምን ትሆናለህ አንተ እንዴ ስልክን ጨነደ አንተ በቃ በለው ከፍ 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 በለው ዝም ብለ ምን አመጣብን ጌዲዮን ምንድነው ያመጣብ ያመጣብ ዲማን የጣለው ከነውቀቱ ሶስተኛውን እኮ ነው አይደል አንድ ሶስተኛውን እንጣለም ይሉ አይደል ሙዚቃውን እኮ ክሬት ያደረገው ጋር ነው ሰምተኛል ወይ እንዴ ኪሩቤል ነበር የሚባለው ዲማን ሰምተኛል ለማን ሰጠው ለሱ ነው እሱን በለል ከፍ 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 አየ ቃሉ ነው በለው ወየው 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 ለየለ ቃሉ ዛሬ ጋና ለምን ያዳ የመጣበት ማከውነ ነው አረንደው አረንደው ምን ይሻለኛል ዝምብ ይባርከኛል ይባርከኛል ለማጣቱ ለችግሩ ለወሪያቸው ግን ለበረከቱ ግን በረከትን አውጅቼ ነው ደላይ ከፍ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች
ለቻናላችን ለዚህ ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሬና አቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።